ተወሮ የሚሰራበት ብዙ ነገር የሚማርበት የመሰወር ጊዜው ነው። ዮሴፍንም አስታውሱ። ዮሴፍ በአባቱ እጅግ የተወደደ ሰው ነው። ዮሴፍ አባቱ ያዕቆብ በስተርጅናው ስለወለደው እጅግ ይወደው ነበር። ታዲያ ወንድሞቹ ከእነርሱ ይልቅ ዮሴፍ እንደሚወደድ ሲያውቁ ጠሉስ። አንዳንድ ጊዜ ምንም ክፉ ሥራ ባትሰሩ፣ ምንም ባትሳሳቱ፣ ግን በመወደዳችሁ ምክንያት ብቻ ሰዎች ሊገፏችሁ ይችላሉ፣ ሰዎች ሊጠሏችሁ ይችላሉ። ወገኖች እንኳን እኛ ምንም የማታውቀው ርግብ እንኳን ጠላት እኮ አለባት። ስለዚህ ወንድሞቹ ቀኑበት። እግዚአብሔርም በወንድሞቹ ላይ በቤተሰቡ ላይ እንዲሁም በግብፅ ላይ ንጉሥ እንደሚሆን ሕልም ያሳየው ነበረ። ያንን ሕልም አምጥተው ለወንድሞቹ ሲነግር የበለጠ ጠሉት። ስለዚህ ደብድበው ልብሱን ገፈው ለእስማኤላውያን በሀያ ብር ሸጡት። እስማኤላውያንም 10 ብር አትርፈው ለግብፅ ባለሥልጣናት በ30 ብር ሸጡት። ወገኖች ዮሴፍ በ17 ዓመቱ ይህንን መከራ መቀበል ጀመረ። ከጲጢፋራ ሚስት ጋር ዝሙት አልፈጽምም ስላለ በሚያሸልመው በሚያስመሰግነው ተግባር ከምድር በታች እስር ቤት ተጣለ። ወገኖች ይሄ ታዲያ ለዮሴፍ የምን ጊዜው ነው ካላችሁ፣ የመሰወሪያው ጊዜው ነው። ተሰውሮ የሚማርበት ትዕግስትን የሚማርበት ልበሰፊነትን የሚማርበት በውጣ ውረድ ውስጡን የሚያጠነክርበት የመሰወር ጊዜው ነው ለዮሴፍ። ታዲያ ብዙ ዓመት እስር ቤት ካሳለፈ በኋላ እግዚአብሔር የሚያስበው ቀን ደረሰ። ዮሴፍን ከእስር ቤት ለማስወጣት እግዚአብሔር ምንድን ነው ያደረገው? ንጉሡን እንቅልፍ ነሳው የሚለው የንጉሡንም ሕልም ፈቶ በግብፅ ላይ ንጉሥ እንደሆነ ዮሴፍ መጽሐፍ ቅዱስ ይነግረናል። ወገኖች ስለዚህ እናንተ እንቅልፍ አትጡ። እግዚአብሔር የሚያስባችሁ የሚገልጣችሁ ጊዜ ሲደርስ ሌላውን እንቅልፍ ነስቶ እናንተን ይባርካችኋል። እናንተም በሞገስ በጸጋ ይገልጣችኋል። ወገኖቼ ግን የመሰወር ጊዜ አለ። ዮሴፍ በዛ መከራ ውስጥ ባያልፍ ኑሮ ምናልባት የዕብራውያን እረኛ ሆኖ ይቀር ነበረ። አንዳንድ መከራዎች ወገኖቼ ለጥቅም የሚሆኑበት ሁኔታ አለ። እግዚአብሔርን ለሚወዱ ዳሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ነው የሚለው። ግን እግዚአብሔርን ለሚወዱ ነው የሚለው አስቀድሞ እንጂ አንድ ሰው ሰው ገሎ እስር ቤት ቢገባ ለበጎ ነው ማለት አይችልም። ንስሐ መግባት ነው ያለበት። ሰርቆ እስር ቤት ቢገባ ለበጎ ነው ማለት አይችልም። ንስሐ መግባት ነው ያለበት። ወገኖቼ መልካም እየሰራችሁ እግዚአብሔር ታምናችሁ እየኖራችሁ ግን መከራ ቢደርስባችሁ ለበጎ ነው በሉ። እግዚአብሔር ያንን መለወጥ ይችላል። እግዚአብሔር ያንን ለጥቅማችሁ ማድረግ ይችላል። ለዘመናት የሆነው ይኸው ነው ወገኖች። ዮሴፍ በሕይወቱ ስታዩት የመሰወር ጊዜ ነበረው። ያም ብቻም አይደለም፣ ሙሴንም አስታውሱ። ሙሴ ጉልበቱን ፈትሾ ወገኖቹን ለመርዳት ወጣ። ለአንዱ ዕብራዊ አግዞ ግብፃዊውን ገደለው። እዛ በአሸዋ ውስጥ እንደቀበረው መጽሐፍ ቅዱስ ይነግረናል። እግዚአብሔርም ይህንን እኔነቱን ጉብዝናውን ለማስጣል 40 ዓመት በምድያም አገር ሰወረው። ወገኖች ሸሸነው። እዚህ ለ40 ዓመት ተሰውሮ ነበረ ከግብፃውያን። አንዳንድ ጊዜ እኔነታችንን እንድንጥል በእንዲህ አይነት ሁኔታ ልናልፍ እንችላለን። በመዝሙረ ዳዊት መዝሙር 24 ቁጥር 12 ላይ በመረጠው መንገድ ያስተምራችኋል የሚል ቃል እንኳን በመረጥ ነው አይደለም የሚለው፣ እርሱ በመረጠው መንገድ ያስተምራችኋል። ግማሹን በእስር፣ ግማሹን በበሽታ፣ ግማሹን በኑሮ ግርለት እግዚአብሔር ያስተምራል ወገኖች። ሙሴንም በስደት አስተማር 40 ዓመት ሰውሮ። ያን ብቻ እንዳይመስላችሁ የሙሴን ስጋ እንኳን ሳይቀር እግዚአብሔር ሰውሮታል እኮ። ምክንያቱም የህዝቡን ልብ ያውቀዋላ።
ህዝቡ ሙሴን በጣም ይወዱታል። ስለዚህ ከመወደዳቸው የተነሳ ሙሴን እንዳያመልኩት እግዚአብሔር የሙሴን ስጋ ሰወረው። ወገኖች አንዳንድ ጊዜ ለሌላው ጣዖት እንዳንሆን እግዚአብሔር ሊሰውረን ይችላል። የይሁዳ መልእክት ላይ የተጻፈው ይኸው ነው። የመላእክት አለቃ ሚካኤል ከዲያብሎስ ጋር በሙሴ ስጋ በተከራከረ ጊዜ ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ነው የሚለው። አጋንንት እንኳን እንዳያውቁ አድርጎ ነው እግዚአብሔር የሙሴን ስጋ የሰወረው። ግን ደስ የሚለው ጌታ ይገስጽህ ነው ያለው እንጂ አልሰደበውም። ወገኖችን ለምን? ስድብ ማንነትን ስለሚያረክስ ነው። ዛሬ እግዚአብሔርን በስድብ እናገለግላለን የሚሉ አሉ። እግዚአብሔር ግን ጻድቅ ነው። እግዚአብሔር የሚከብረው በስድብ ሳይሆን በእውነት ነው። እግዚአብሔርን ልታስከብሩ ከፈለጋችሁ እውነትን ይዛችሁ ቁሙ እንጂ ስድብን አይደለም። ወገኖች የስድብ መንፈስ የዲያብሎስ ነው። እግዚአብሔር ከእንዲህ አይነት ማንነት ይሰውራል። በእውነት ያን ብቻም አይደለም፣ የዮርዳኖስን ድንጋይ አስቡ። እስራኤላውያን ከግብፅ ባርነት ወጥተው ወደ ተስፋይቱ አገር ወደ ከነአን ሲጓዙ ዮርዳኖስ ጋር አደረሱ። ታዲያ ምንድን ነው የሆነው? እግዚአብሔር አንድ ነገር አዘዛቸው። በማስተዋል ሁናችሁ ስሙ፣ ቃሉን አነብላችኋለሁ። መጽሐፈ ኢያሱ ምዕራፍ 4 ቁጥር 8 ላይ የእስራኤልም ልጆች ኢያሱ እንዳዘዘ አደረጉ። እግዚአብሔርም ኢያሱን እንደተናገረው በእስራኤል ነገድ ቁጥር ከዮርዳኖስ መካከል 12 ድንጋዮች አንስተው ወደ ሚያድሩበት ስፍራ ወሰዱ። በዚያም አኖሯቸው። ኢያሱም የቃል ኪዳኑን ታቦት የተሸከሙ ካህናት እግሮች በቆሙበት ስፍራ በዮርዳኖስ መካከል ሌሎች 12 ድንጋዮች ተከለ። እስከ ዛሬ ድረስ በዚያ ላይ ይላል። ምንድን ነው ያደረጉት? 12 ድንጋይ ከዮርዳኖስ ወንዝ ውስጥ አወጡና ወደ ውጪ አደረጉ። ከውጪ ደግሞ ሌላ 12 ድንጋይ አመጡና ዮርዳኖስ ወንዝ ውስጥ አስቀመጡ። በዮርዳኖስ ውስጥ ያለውን ድንጋይ ሰው አያየው፣ ወንዝ ያልፍበታል። እግዚአብሔር ግን ያየዋል። ወገኖች እግዚአብሔር ግን ያውቀዋል። ዛሬም ግልጥ አገልጋዮች አሉት፣ የተሰወሩ አገልጋዮች አሉት። እግዚአብሔር በአደባባይ ላይ በአውደ ምሕረት ላይ ቆመው ስለ እግዚአብሔር ክብር የሚናገሩ አገልጋዮች አሉት። በስውር ደግሞ በጸሎት የሚተጉ ስውር የሆኑ አገልጋዮች እግዚአብሔር አሉት። መንግስትም እኮ ልክ እንደዛው ነው። ፖሊሱ መለያ ለብሶ ሕግ ያስከብራል። የሚታይ አገልጋይ አለው፣ ሌላ ደግሞ አገልጋይ አለው፣ ነጭ ለባሹ፣ ደህንነቱ የማይታየው መንግስት ብቻ የሚያውቀው አገልጋይ አለ። በእግዚአብሔርም ቤት እንዲህ ነው ያለው ወገኖች፣ ግልጥ አገልጋይ አለ፣ ስውር አገልጋይ አለ። እንደውም ተሰውሮ የሚሰሩት ወገኖች ከባድ ስራ ነው የሚሰሩት፣ ከባድ ስራ። በከተማ ላይ ቁመው አምረው ተውበው የምትተዋቸው ፎቆች እንደዛ አምረው እንዲታዩ ያደረጓቸው ምኖች ይመስላችኋል? መሰረቶቹ ናቸው እኮ። ዛሬም ተሰውሮ የሚሰሩት ሰዎች ወገኖች ብዙ ብዙ በእግዚአብሔር ዘንድ የሚወደድ ሃይማኖታችን እንኳን በሌላው ሃይማኖት አምሮና ፈክቶ እንዲታይ የሚያደርግ ስራ የሚሰሩ አሉ ወገኖች። ይህንን ግን እግዚአብሔር ያውቀዋል። ያን ብቻም አይደለም፣ ከነቢዩ ኤልያስ የመሰወርን ወራት እንማራለን። ነቢዩ ኤልያስ ህዝቡ የልምላሜ የዝናብ ጌታ በዓል ነው ብለው ለበዓል ሲሰግዱ፣ አይ የዝናብ ጌታማ እግዚአብሔር ነው ብሎ በአካል ፊት ቁሞ ሰማይን 3 ዓመት ከ6 ወር የለጎመ ያሰረ ታላቅ ነቢይ ነው ወገኖች። ዛሬም የሚያኖረን እግዚአብሔር ነው። ዛሬም የልምላሜ ጌታ እግዚአብሔር ነው ወገኖች። ፊታችን የቀለው ሰውነታችን የወፈረው ሰዎች በቀረጹት ፕሮጀክት እንዳይመስላችሁ፣ እግዚአብሔር ከሰማይ በሰጠን ዝናብ ነው። በዝናብ አብቅሎ በፀሐይ አብስሎ የሚመግበን 7 ቢሊዮን ህዝብ ከናመሉ ከነቀለቡ ችሎ የሚኖር ከሰማይ ሆኖ እንጀራን የሚቆርስ ዓለምን በስውር እጅ የሚያስተዳድር ማን ይመስላችኋል? እግዚአብሔር ነው። ድንጋይ የተጫናትን ትል እንኳን እግዚአብሔር ይመግባል ወገኖች። ይህንን ገልጦ ሰማይ ለጎመ። እግዚአብሔር ደግሞ በኮራት ፈፋ በዮርዳኖስ ትይዩ በዛ ዋሻ ውስጥ ኤልያስ
እንዲቀመጥ እንዲሸሸግ አዘዘው። ንጉሱ በቤተ መንግስት ተጨንቋል። ኤልያስ ደግሞ በዋሻው ውስጥ በየቀኑ ቁራ ስጋና እንጀራ ያመጣል። በእረፍት ይኖራል ወገኖቼ። ቀደም እንዳልኳችሁ ነው፣ እግዚአብሔር ብቻ ያስቀምጣችሁ። የተቀመጣችሁበት ስፍራ ይመቻችኋል። አዎ እግዚአብሔር ከሌለበት ቤተ መንግስት እግዚአብሔር ያለበት የውሻ ቤት ይሻላል ወገኖች። እኔ እሱ ይሻለኛል። የመኖር ልኩ ምን ይመስላችኋል? መብላት መጠጣት ብቻ ይመስላችኋል? መብል እኮ ከጉሮሮ ካለፈ በኋላ ክብር የለውም። ሬሳ ይሉታል እንደውም አባቶቻችን። መብልን የት ነው የሚቀበረው? በሆድ መቃብርነት ውስጥ ስለሚቀበር ነው መብልን ሬሳ የሚሉት። የመኖር ልኩ እሱ አይደለም። የመኖር ልኩ ከእግዚአብሔር ጋር መሆን ነው። የመኖር ልኩ እንደ እግዚአብሔር ሐሳብና ፈቃድ መሆን ነው ወገኖች። እንደ ሐሳቡ ማሰብ፣ እንደ ቃሉ መናገር፣ እንደ ፈቃዱ መኖር፣ ይሄ የመኖር ልኩ ነው ወገኖች። አንደኛ ነገሥት ምዕራፍ 17 ከቁጥር 3 ጀምሮ ያለውን ቃል አንብብላችሁ። እግዚአብሔር ሦስት ነገር ሲናገረው ትሰማላችሁ። በማስተዋል ሆናችሁ አዳምጡ። እንዲህ ይላል፣ ከዚህ ተነስተ ወደ ምስራቅ በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ፣ ከወንዝም ትጠጣለ፣ ቁራዎችን በዚያ የመግቡ ዘንድ አዝዣለሁ አለ። እዚህ ጋር ምንድን ነው ያለው? ተሸሸግ አለው። ተሸሸግ የሚለውን ቃል ያዙልን። ቀጥሎ ደግሞ የሚለውን ስሙ። ቁጥር 8 ላይ ተነስተም በሲዶና አጠገብ ወዳለችው ወደ ሰራብታ ሂድ፣ በዚያ ተቀመጥ፣ እነሆም ትመግብ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት ይላል። ቅድም ተሸሸገ አለው፣ አሁን ደግሞ ተቀመጠ አለው። ሶስተኛ ደግሞ የሚለውን ስሙ። አንደኛ ነገሥት ምዕራፍ 18 ቁጥር 1 ላይ ከብዙ ቀን በኋላ በሶስተኛው ዓመት ሂድ ለአካብ ተገለጥ፣ በምድር ላይም ዝናብ እሰጣለሁ የሚል የእግዚአብሔር ድምፅ ወደ እሱ መጣ ይላል። መጀመሪያ ተሸሸገ አለው፣ ቀጥሎ ተቀመጥ አለው፣ ቀጥሎ ተገለጥ አለው። ነቢዩ ኤልያስ እንደ እግዚአብሔር ቃል ነው ያደረገው። ተሸሸግ ሲለው ተሸሸገ፣ ተቀመጥ ሲለው ተቀመጠ፣ ተገለጥ ሲለው ተገለጠ ወገኖቼ። ስለዚህ እንደ እግዚአብሔር ቃል መሸሸግ መፍራት አይደለም፣ መቀመጥ ደግሞ ስንፍና አይደለም፣ እንደ ቃሉ መገለጥም ደግሞ ድፍረት አይደለም ወገኖቼ። ብቻ እንደ ቃሉ እንኑር። በመገለጥ ጊዜ ከተሰወርን፣ በመሰወር ጊዜ ደግሞ ከተገለጥን የእግዚአብሔርን ፕሮግራም እናበላሻለን።